ሰላም እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንግዲህ ወይዘሪቷን ተቀብለን እየተንከባከብን እንገኛለን። እንዴት ነሽ? ደህና ነኝ። እንዴት ነሽ? ሰላም ነው? እንዴት ነው አገሩ? ተመቸሽ? አንቺ አማረባት። እኔ ምንም እንጣጣም አልቻለም። ምንም በቃ እኔ ግራ ገብ ብመለስ ይሻለኝ። ኧረ እባክሽ ተይ እንጂ። አልተስማማንም ቤተሰብ፣ አልተስማማትም። እንክብካቤው ራሱ እያቀላት እያወፈራት ነው። እና ተመችቶሻል? ሆነ ስለመናገር አየሩ ተመሳሳይ ነው። ትንሽ አልፎ አልፎ ይቀያየራል አይደለ? እሱ ችግር ሌላ ሲያልተመቸሽ ምንድን ነው? እዛ ደርሰሽ ከመጣ እያየው እያየው እነግርሻለሁ። ገና ወደፊት ገና ሁለት ቀኔ ነው ምናምን። እንግዲህ ውድ ቤተሰቦቻችን ኮብልላ ተመልሳ የመጣች እህታችን እንግዲህ እናንተም ታውቃላችሁ፣ እኛም ተቀብለናታል፣ በፕራንክ ተቀብለናታል። አዎ። እና በመጀመሪያ እንኳን ደህና መጣሽ ልበል በድጋሚ። እንኳን ደህና ቆያችሁ። እና ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ስራ እንዴት ነው? ረመዳን አሁን ያው እየተፈታ ነው። ጾም ዛሬ ወይ ነገ ሊሆን ይችላል እያስባለሁ እና ሙስሊም ቤተሰቦቻችን ምንድን ነው ኢድ ሙባረክ፣ ኢድ ሙባረክ ነው። እንኳን አደረሳችሁ ይባላል። እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ። ጾሙ ገና ያልተፈታ ከሆነ ደግሞ ያው እየደረሰ ስለሆነ አንድ ነው፣ ተመሳሳይ ነው እና እንኳን አደረሳችሁ ለማንኛው። እና ደግሞ በስራ ላይ የተወጠራችሁ እህቶቻችን እግዚአብሔር ብርታቱን ይስጣችሁ፣ እናንተም በሰላም ለሀገራችሁ ያብቃችሁ። በጣም እንወዳቸዋለን፣ እናከብራቸዋለን። ዛሬ እንግዲህ ከሄሉ ጋራ አንድ ሀሳብ አስበን መተናል እንግዲህ አንድ ላይ። እስቲ ሀሳቡ በትንሽ አስረጃቸው። እሺ፣ ሀሳቡ ምን መሰላችሁ? እንግዲህ እኔ ዱባይ ሄጂ እንደመጣውና የራሴ ፍቃድ እንዳለኝ አይነት ነው የሆነው። ለሶስት ወር ና ውብዬን አስማምቻት እሷም እዛ ስራ መስራት አለባት እና በሚለው ውብዬም ተስማምታ እና ናሂ ወደ ናሂ ጥያቄው ልንወስድ ነው። አንቺ ደግሞ በደንብ አብራርተሽ ንገሪያቸው እና እንደዛ አድርገን ናሂ ደግሞ ምን ይላሉ ብዬ ከዚህ በኋላ ቤት መቀመጥ የለባትም መስራት አለባት ወታ ጓደኞቿም ውጭ ሀገር እየሰሩ ነው ያሉት፣ አንተ ነው ቤት እሷን ያስቀመጥካት እና መነቃቃት መስራት አለባት ከዚህ በኋላ ምንድን ነው ምናምን ብዬ እኔ እሷ እንዳሳመንኩ እና ከዚህ በኋላ ከኔ ጋር እየተመላለሰች እዛ እንደምትሰራ ምናምን ከበዳት። አዎ፣ ማለት ስራ ለምድሽ እንዴት ተቀመጥሽ ይናል ጊዜ እና አሁን ምርጥ ሀሳብ ነው ያመጣሁልሽ። ጥሩ እድል ነው። እኔ ደግሞ ሄጂ ሀገሩን ስላየሁት ከሰው ጋር ተግባብቼ ስለመጣው በቀላሉ እዛ እየተመላለሽ መስራት ትችያለሽ። ብዙ ለውጦችን እናያለን አብረን። እንደገና ደግሞ እሱ የራሱን ስራ እየሰራ ነው፣ ዩቱቡን ይሰራል። በዚህ ጋር ደግሞ ፈርኒቸር ከፍቷል። አንቺ ምንም የለሽም፣ ቤት ቁጭ ብለሽ ነው የምጠብቂው። ስለዚህ አንቺም ደግሞ የራስሽን ገቢ ማግኘት አለብሽ እያልሽ እኔን ትቆጭኛለሽ ማለት ነው። እና እሱም እኔ ደግሞ አሁን ልክ ነሽ፣ እስከዛሬ ምንድን ነው የዘጋብኝ፣ ምንድን እንደዚህ ያደነዘኝ እያልኩኝ በቃ በሆነ በወኔ ማለት ነው ተነስቼ እናገራለሁ። እስቲ ናሂ የሚለውን ነገር እንሰማለን ማለት ነው። ወደ ቤተሰቦቻችን ትንሽ ከበድ የሚል ሀሳብ ነው። በእርግጥ ግን እስቲ እንዴት ብሎ እንደሚወጣ ይከብደዋል ብዬ ነው የማስበው። ምክንያቱም አንድ ላይ ናቸው፣ ሁሌም አንድ ላይ ናቸው እና ይከብዳል። አንድ ላይ ሁሌ ለቆየ ሰው ርቀሽ እንኳን ሌላ ቦታ ስትይ የት ነሽ አትመጪም ነይትሉ ያለ ውጭ እንኳን ሰወታ ስንቴ እንደምደውል እኔ ነው የማውቀው። እና ጭራሽ ኢትዮጵያን ጥዬ እየተመላለስኩኝ መስራት ትንሽ ይከብዳል። እና ናሂ እንዴት አድርጎ እንደሚቀበለው አላውቅም። እንደወሰንሽ አድርገሽ ነው ማውራት ያለብሽ። ወስኛለሁ። በቃ ከትንሽ ቀናት በኋላ እንሄዳለን። እሷ ወረቀት ስላላት ከእሷ ጋር ነው አብሬ የሚሄደው። ትኬት ብቻ ነው ከኔ የሚጠበቀው ብዬ ነው የሚሄደው ምነግረው ማለት ነው። እና እስኪ የሚያደርገውን ነገር አብረን እንመለከታለን። ውድ ቤተሰቦቻችን ለማንኛውም ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ይህን ቪዲዮ ደግሞ ሼር እና ላይክ አድርጉ። በጣም ወዳቸዋለሁ። እስከዛ ድረስ ፈጣሪ ሀገራችን ሰላም ያድርግልን እያለን ቪዲዮችን እንደብቃለን። እዚህ ጋር ነው ና ወደ ቤተሰቦቻችን እንግዲህ አዘጋጅተን ዳግኝ ቀረጸ እዚህ ጋር ነው እናስቀ መሀል ላይ ቁጭ አድርገን ለእናንተም ለሶ እንነግራለን ማለት ነው። አሁን ያጊሱ ወንበር አንሳው እንዳይከልለኝ። በጣም አሪፍ እና ውድ ቤተሰቦቻችን እንግዲህ ያሰቡ እንደሰማችሁት ነው እና
ደሞ ልክ ነሽ አንቺ እንኳን መከርሽ ታቀለሽ ተቀማለዋ አንዳንዴ መምከር አለብኝ እንዴለሽ ከዛ ወደፊት መከረኝሽ አረ ችግር የለው ደሞ ለምክር እንዴ እና በጣም ደስ ብሎኛል እንደዚህ አይነት ሐሳብ ይዘሽ ስለመጣሽ ምክንያቱም ለሴት ልጅ ደግሞ ወታ ሰርታ ስትገባ ደግሞ በጣም ደስ ይላል። የራሷን ገቢ ሲኖራት በእርግጥ ምንም የጎደለ ነገር የለም፣ ግን ደግሞ አይምሮሽ ፍሬ ይሆናል። ወተሽ አንዳንዴ አወተሽ ስለተሽ ምናምን ዘናም ትያለሽ፣ አዲስ አየር አዲስ መንፈስ ይዘሽ ትመጫለሽ። እና በጣም ጥሩ ሀሳብ ነው። ለማንኛውም የሆነ ይሄ ፈርኒቸር ቤት እንዳለው ታውቃላችሁ፣ ለቤታችንም እንዲሁም ደግሞ ለተለያዩ ሰዎች እስከ አዲስ አበባ ድረስ ሙሉ የቤት እቃ እያደረሰ ይገኛል። ማዘዝ የምትፈልጉ ማዘዝ ትችላላችሁ። እሱ የራሱን ስራ እኔም የራሴን ስራ እያለን ማለት ነው። ባባዬ እንዲህ እየተንከባከብ እናሳድጋለን ማለት ነው። ግድ ነው ያለውን ሀሳብ እስኪ ና የፊት እናውራ ና ከተስማማ ደስ ይለኛል። ካልተስማማ እንግዲህ በግድ እንዲስማማ እናደርጋለን ማለት ነው። ግድ ነው። እኛም ገቢ እናመጣለን። አይ ጥሩ ነው። ባይዜ መቀመጥ የለባትም ሰርታ። እሷም ከእሱ ጋር እኩል ስንገባ ደስ ይላል። ለዛ አመት ሙሉ ተቀመጡ። በጣም እውነት። እኔ እኮ እያሰብኩ ነበር የሚገርማችሁ ነገር፣ ግን በቃ ያው አለ። አሁን ግን በቃ ግዴታ ማወቅ አለበት። ሄደሽ መስራት ደግሞ ያንቺ መሄድ ጠቀመኝ። እሱን በቃ አንደኛ ከሰው ጋር ተዋውቀን የመጣችሁ ያለውን ነገር ደግሞ አይተን የመጣችሁ እና ለእኔ በጣም ቀላል ነው የሚሆንልኝ። አሪፍ ይሆናል። ብቻ የናሂን እንትን መስማት እፈልጋለሁ በጣም። ያው ይናደዳል። እኔ እኮ ምን መሰለሽ፣ አንድ ላይ ስላላችሁ ተላመዳችሁ በጣም ይከብደዋል። ግን በቃ መልመድ አለበት። ሳይመጣ ይቀር ደጆት እንዴት ነው? ሰላም ነው? ሰላም ነው? እንዴት ናችሁ ቤተሰብ? እንዴት ናችሁ? እንዴት ይዞሻል ኢትዮጵያ? ትንሽ ይከብዳል። አየሩ ሊላመደኝ አልቻለም። በቃ ምን ልበል እንግዲህ መበርታት አለብሽ። ቤተሰቦችን በጣም የሚገርም ፍቅር ነው ያሳዩሽ። በጣም ደስ የሚል ፍቅር ነው ያሳዩሽ። ቴንክ ዩ። በዚህ አጋጣሚ እናመሰግናቸዋለን። በላይክ በሰብስክራይብ ምናምን ቪዲዮችንን አበላሽ እኮ ዘው ብለህ ገባክ እንዴ? እኛ እየተቀረጽን ያለ ነው እነሱ፣ አንተ በመሀል ጣልቃ ገባክ። ይቅርታ። ቁጭ በል አንተማ፣ ቁጭ በል፣ ዝም በልልን። እንቀረጽ እኮ ብዬ ነው እየሰራህ ነው በመሀል የመጣኸው። አይ ችግር የለውም። እሱንማ እየረበሸን እኮ ነው ቤተሰብ። ይቅርታ ለእሱ ረብሻ ስለረበሻችሁ እንከሳችኋለን። እንከሳችኋለን በሰፊው እና ዛሬ እኔና ሄሎ የሆነ ሀሳብ እና ተስማማን ሀሳቡ። በእርግጥ እሷ ነው ያሰበችው እና በጣም ምርጥ ሀሳብ ነው። ለህይወታችንም ለእኔም በጣም አሪፍ ሀሳብ ነው እና ያንን ሀሳብ እኔ በራሴ ተቀብያለሁ። ግን የእኔ ውሳኔ ብቻ ደግሞ ግብ አይመጣም ወይም ደግሞ ተቀባይነት አይኖረውም። ምክንያቱም ሁለታችንም መወሰን አለብን ብዬ ስላሰብኩ እንዲሁም ደግሞ ቤተሰቦቻችን ይህንን ሀሳብ እንዲሰሙ ስለፈለግን ነው እየቀረጽን ያለ ነው እና እስቲ ሀሳቡን ሄሉ ለእኔ እንደነገርሽኝ እንዳስረዳሽኝ ለሱ ብታስረጅልኝ። መናደድ ምናምን አይቻልም። ጀስ ሀሳብን ትገልጻለህ፣ ከሆነ ይሆናል፣ ካልሆነ ይቀራል። አይ የሚያናድድ ሀሳብ ሆኖ እንዴት ነው ማልናደድ? የሚያናድድ ከሆነ መረጋጋት። ግን እሺ ልስማችሁና። ኖርማል ነው፣ ጥሩ ነገር ነው። ባይዙ ለራሳችን ለህይወታችን በጣም ምርጥ ሀሳብ ነው። በጣም ምርጥ ማለት እስከዛሬ እንደውም ተጋርዶብኝ የነበረ ግርዶሽ ነው ግፍፍ ያደረገችልኝ ማለት ነው። እና አይ ለቤታችን ለእኛ ለኑሯችን አሪፍ ከሆነ ለሁለት ወስነ ነው እንትን ማለት እንችላለን። እንዴ ለታዲያ ለሁለታችን ለህይወታችን እንዲሁም ለልጃችን ነው። ሌላ ነገር ምን አድርጋለሁ ብለህ ነው? የሚጠቅም ከሆነ ችግር የለውም። የሚጎዳ ነገር አላደርግም። እኔ መቼስ የሚጎዳ ነገር አላመጣም። እናንተ ጋር አታመጭም። እንዴት አመጫለሽ? ግን ደግሞ ያው መስማት አለብኝ፣ ሁለተኛ ደግሞ መወሰን አለብኝ። ግን ደግሞ እነሱ ማየት አለባቸው። የእነሱን ሀሳብ መስማት ስለምፈልግ እሺ፣ ችግር የለውም። እሺ
ምን መሰለን አይ መጀስ እኔ እጪ ነው መጣው ታይታለሁ እጪ ያለው ነገር ዱባይ እጪ ያለው ነገር አይቺ ነው መጣውት ምንድነው የሚጠቅመው ምን ቢሰራ ነው ምናምን የሚለው ነገር እዛ አይቺ ነው የመጣውት እና በጣም ለንግድ በጣም አሪፍ ሀገር ናት በጣም መነገድ ትችላለ በቃ በጣም አሪፍ ናትና በዚህ አጋጣሚ እኔ የሆነ ሀሳብ መጣልኝ እና ሳይው የቤት ናት ያለችው ስካውን አንተ ሰርታ ተቀባለ ያው ሷ ቤት ናት ያለችውና ለምን ውብዬም ከናንተ ቢያንስ አንተም አሁን ሰርታ ተቀባ ሷም ሰርታ መግባት አለባት ሴት ልጅ ናት መውጣት አለባት መስራት አለባት በቃ እንደዛ መሆናል መነቃቃት አለባት እኩል ካንተ ጋር ሰርታ መግባት አለባት መቼስ ቤት መቀመጥ ሁሌ ቤት መቀመጥ የለባትም አይደል እና ወጣት ናት መስራት አለባት በቃ እና ያ ሐሳብ ጭንቅላቴ ላይ ሲመጣ ለምን ውብዬና እኔ አሁን ተመልሼ ስለሚሄድ አብረን ዱባይ እየተመላለስን ንግድ ስራዎችን አብረን እንድንሰራ አሳመንኳት ውብዬም ማለት ነው በጣም አሪፍ ነው ትርፋማ እንሆናለን ሁለታችንም ስንሰራ እሷም እየተመላለሰች ቢያንስ ሳምንት ወርም የቆየች ልትመጣ ትችላለች ወደዚህ ማለት ነው እና ያው የስራው ጸባይ የቀኑን ገደብ ምናምን አይደለም እኮ ማየት ያለብህ አንተ ማየት ያለብህ የስራውን ሁኔታ ነው ያወጣናል አወጣንም ለህይወታችን ይደግፈናል አይደግፈንም የሚለው ነው እንጂ ቀኑን አትመልከት ቀኑ ኖርማል ሳታውቀው ነው ቀኑ የሚሄድ አይ ቀኑ ወር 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 ያህል እንዴት አርጋ ነው አሁን ባባ እንግዲህ ታቂያንሽ ካናል ምን መሰለክ በራሱ መመገብ የጀመረበት ጊዜ ላይ አይደለም አሁን ደግሞ እኔና አንቺ ተነጋግረን ተስማምተን ባባን ማሳደግ ላይ ነን አይደለም ባባን ያሳደግሽ ነው ማን አለው ባባውን ስልሽ አንቺን ይፈልግሻል ሳምንት አንድ ወር ቆይተሽ ይፈልጋለች ለሱ ምን ችግር አለ ለማመደም አይ እንደገና ደግሞ አንተም እሷን ከፈልጋታል የመጣት ይሄዳል ታያዋለክ ቆይ ሲጀመር ይሄንን ጉዳዩን እኔ ነው እኮ አላስጨረስከኝም እኮ ነው እቺ መጀመሪያ አዳምጣት እስኪ እሺ ጨርሽ እና አይ ቢያንስ እዛ ሄዳ እሷ እየሰራች እዚህ ጋር አሪፍ ነገር ነው የሚኖረው ምን መሰለ እስከመች ቤት ትቀመጣለች አባባም ከሆነ አንድ አመት ከምናምን 6 ወር አለፈው አይደል ከዚህ በኋላ ጻ ልጅ አይደለም በቃ ፈለም ትንከባከባለች እሷም ደግሞ ቤት መቀመጥ የለባትም ጓደኞቿም እየተለያዩ አገር እየሰሩ ነው ያሉት እሷም ደግሞ ወጣ መስራት አለባት እኔ በጣም አሪፍ አይደል ተቀመጪ ይሻላል አይ ተቀመጪ ሳይሆን በእርግጥ ተነጋግረናል መስራት እንዳለብኝ እንደገና ደግሞ ምን መስራት እንዳለብኝ ተነጋግረናል እሺ ታዲያ ተነጋግረናል እቅድ ላይ ነን አሪፍ ሐሳብ ነው እቅድ ላይ ነን አይደል ኖ እቅድ ላይ ነን ግን የተሻለ ነገር ሲመጣ ደግሞ የተሻለ ነው የምትመርጠው ገባ ካደል አንደኛ አይከብደኝም ከመጀመሪያው ነው እንጂ እንደዚህ አይነት ውሳኔ የምትወስኙ ከሷ ጋር አንድ ቀን ተነጋግረሽ እንዴት እንደዚህ ምትወስኙ ምን ያወጣኝ ነገር አቃለው እኛ ተነጋግረን የጨረስነው ጉዳይ ነው አይደል ብቻዬን ሂጄ ብቻዬን መስራ ቢሆን ኖሮ ሊከብደኝ ይችላል ግን ሄሉ ስላለች ከሷ ጋር እንደገና ዘም ሰው ስለተዋወቀች ብዙ ያግዛል አዎ እንዴ በጣም ብዙ ሰው ስለዚህ ያንን ነገር መስራት አለብን እኔ በራሴ ተቀብያታለሁ እኔ ጀስት አንተን ያማከርኩ ያስተካከልን አይደለ ስራ እኮ ትጀምራለሽ አይደለ አሁን ዱባይ መመላለሱ ምን አስፈልገ ና ይሄ መንገራገር ያለበት ሀሳብ ነው አሁን መንገራገር ምናምን አይደለም ይሄ አሪፍ ሀሳብ ነው ያመጣው መስራት አለበት እስከመቼ ነው ቤት የምትቀመጠው መስራት አለበት ሰርታ ካንተ ጋር መግባት እኩል ነው አለበት እሱን አንቺ አይደለሽ የምትወስኝው እኔና ሀሳብ ነው እኔ እስከዛሬ እንደውም ይሄን ነገር ያለሰው አንተ ምንድነው ኖ እኔና አንቺ ተነጋግረን የወሰነው ውሳኔ አለ አይደለ ምን ቤት ናት እሷ እንደዚህ አይነት ሐሳብ ይዛለሽ መጣው ሄዳ ያየቹ ነገር አለ ሄዳ ቲያ ታዲያ ምን አገባኝ እኔ ያየቹ ነገር ደሞ ለኛ የወደችን ጥሩ ነገር ነው እኔና አንቺ ምን ወሰነው ነገር አይደለ ይሄ እኮ የሚያስከፈው ውሳኔ እኮ አይደለም አይደል ለምንድን የምትበሳጭ ያማከነ እኮ ነው ያናደዳችሁ ሲሪየስሊ ምንድነው የምትሰሩት ምን አይነት ስራ ነው የምትሰሪው አንቺ ምን ሰራ ነው ምንድነው አላማሽ ነገር ባደረኩ ነው እንዴ ጥሩ ነገር ምን አላማሽ ነው ሰነት ቆጣት በእናትን እኛ አንዴ ወስነን ምን አገባሽ አንቺ ትዳራችን ውስጥ ገብተሽ እሷን የምታሳምኛት እኔና እሷ የጨረስነው ጉዳይ አለ ታውቂያለሽ ያን እኮ ነው አሁን እዛ ደዋውዬ የእሷን ቪዛ ተስተካክሏል እና አሁን አንቺ ነን አታማክሪ አታማክሩኝ ምን ይሄው ነገር ወስናችሁ አርሳችሁ ነው እኔ ናችሁ ወስነና መወሰን ያለብኝ እና ምን ይያረክሽ ነው ስለዚህ ምን ሁለት ተመላልሽ አይቼ ማዋጣኝ ከሆነ አቆማለሁ በጣም እየቀለላችሁ ለምን ተነሳ ለምን በጣም እየቀለላችሁ ላይ ተረጋጋ ለምን ይሆንሽ ነው ላይ ተረጋጋ ምን ይሆን ምንድነው ምረጋጋ ምን ይሆናችሁ መናታችሁ ተረጋጋና አንተ ቆይ እኔ እንድሰራ ትፈልጋ በቃ እኔ አልፈልግም ምንም ምንድነው እኔ እንድሰራ ትፈልጋ የተነጋገርነው ነገር እንዳለ ታቀየ የተነጋገርነው ገና መች ይሳካ መች ይሆን አላቀም ይሳካል ታዲያ አሁን ሌላ እቅድ እንዴ እቅዳችን ይላል ይሄ ግን በቀላሉ ነገው ከነጎዳም ሂጄ ቆይ እቅዳችን አንተ ከማንቺ እቅዳችንን አቀላው እና
ግን ያቀዳችን እንዴት ነው የምንወጣው? አዳምጠኝ። ያቀዳችን መቼ እንደሚሳካ አላውቅም፣ ግን ይሄ ነገር ደግሞ ነገር እኔን አማክረሻል። ስለዚህ ጉዳይ አሁን እኮ ነው እያወራሽ በጣም አስቀያሚ ባህሪ በጣም አስቀያሚ። አንቺ ምን ሆነሽ ነው ልጅቷን እንትን የምትያዘ ልቧ መሰለኝ። ለባባ አታስቢም? ትንሽ ባባ ምን ይሆናል? ቢያንስ አንድ ሁለቴ ከተመላለስ በኋላ ይዘነው እንሄዳለን። ባባ ለአንተ ራሱ ተወጣለ። በጣም ችግር አለባቸው። ምን ማለት ነው? እኔ አልፈልግም በቃ እንደዚህ አይነት ነገር ውዴ። በመጥፎ ነገር አትረዳው እሺ? በጥሩ ነገር ተረዳው። እሺ ታይኝ። እኔን በቃ አሁን ታይኝ። እኔ በጣም ተናድጃለሁ። ናይ እኮ ጥሩ ነገር ነው እንጂ መጥፎ አይደለም። አንተ እኔን ትሰራት ፈልግማ? እኔ መስራት ትችያለሽ። እኔ አትስሪ አላልኩሽም። ይሄው ያልከኝ። ግን ደግሞ እቀዳለን አይደል? እቀዱ መቀዳለን። ሳካ አላቀም። በቃ መጠበቅ ነው። ለምን ተጠብቀው? መታገስ እንዴት ይከብድሻል? ቀለል ነገር እጄ ይያለ። ለምን ተጠብቀው? መታገስ እንዴት ይከብድሻል? ነገሮችን እንኳን ተቀለል አድርገን የምትይዘው ነበር። ዛሬ ምን ብታከብሩ? በጣም ከበደ። ለእናንተ ለኔ ብትሆን ምን እናላማሽ? ዛሬ እንዴ እንዲበተን አላማሽ? ዛሬ መበተን አላማሽ? ምን እናላማሽ? ሲጋራ ምን አገናኘው? ከዚህ በላይ መበተን አለ እንዴ? ምን አግብቷት ነው አንቺን እሷ ልብሽ የምትሰጠው? ለምን ደግሞ አገባት? ያንተ ታደለች እንዴ? ለእኔ ደግሞ አንዴ ምን ምን ችግር አለ? ምን እየሆንክ ነው? ለእናንተ በማሰብ እኮ ነው። ተውኝ በቃ። እኔ ከዚህ በፊት እኮ ከኔ ጋር እኮ የምትወስኛሉ። ከመጀመሪያ አንቺ ብቻሽን የምትወስኝ ምንድን ነው? አበዛው፣ በጣም አበዛው። ስራ መስራት አለባት። በመሀላችን ቤት ውስጥ መቀመጥ የለባትም። እና ምን ይጠበስ? አንቺ ከመጀመሩ እንደዚህ እንደ ጓደኞቿ መስራት አለባት። ወታ በቃ እንዴ ዱባይ መንቀሳቀስ አለብኝ። አይምሮ ወይን ማደስ ፈልጋለሁ። እንደገና ደግሞ ለእኛ ለወደፊታችንም ቢያንስ አንድ ሁለት ሶስት ጊዜ ከተጓዝን ባባንም አንተንም ይዤ መሄድ ይችላል። እየከለከልከኝ እኮ ነው። ትዳሬ ሊበተን ነው። ግን ማውራት አለብን። ብር ስራ ምስረት ለአንተ ትዳር መበተን ነው። እኔ አልከለከልኩሽም። ስራ አሁንም እየከለከልኩ እቅዳችን እያወቅሽ ለምን እንደዚህ የምትይው? እቅዳችን ገና ወደፊት ነው። ታዲያ ወደፊት መታገስ ነው። እስከዚያ ደግሞ ይሄ ቻንስ ሲገኝ ደግሞ መስራት አለብኝ። በቃ አይሆንም። ይሆናል እንዴ? እሰራለሁ፣ እሄዳለሁ። ናይ ምን ይሁን ክርቆይ ነኝ። እናንተ ትዳር መበትን ሰው ነኝ። ምንም አላረገችም። ማን ለኳሽ? አንቺ እቅዳችን ታውቂያለሽ? ይሄ እኮ መለኮስ ምን ታገልስ? ሲጀመር አንቺ ዱባይ ላይ ምን እንዳለ ምን ታገልስ? ምን አለ? ይሄው ሰደርሳ አይደል የመጣችው? እዛ ብዙ ልጆች እናውቃለን አይደል እንዴ? ብዙዎች እየተመላለሱ ምን አይነት ቢዝነስ ቢሆን ነው? ምን አይነት ስራ ቢሆን ነው? ብዙ ስራ ይሰራል እንዴ? እሺ በቃ ደስ ያላችሁ መወሰን ትችላለህ። አንተ ከናይ ባባ ነው ከሚዝ ብለህ ነው እንደዚህ የምትለው? አይመለከተኝ። ባባንም አንዴ አድርጎ ይዛል። እኔ ለማዘር ሰጣለሁ እንጂ ትዳር ስለ የኔ ወጥቶ መስራት ለአንተ ትዳር መበተን ነው? ሄሉ ግን የስራሽን ይስጥሽ። ምንም የስራሽን ይስጥሽ። አይደለም እኔ ወተሻት ስለያልኩሽ ነው። ይሄው የኔ ወተሽ። እሺ በቃ ተይኝ። እንደዚህ አይነት ነገር ነው ያልፈልግም። እኔና አንቺ አላወራንበትም አይደለ? አልተነጋገርንበትም አይደለ? በጸባይ ቁጭ ብዬ አስረዳው አይደል እንዴ? አንተ ከምትናደድ ነገር እንደዚህ ነው የምታስረጂ? እና እንዴት ነው ማስረዳ? ምን ነው ዛሬ ምን ነው ያወራን? ድንገት ወተሽ በአንድ ቀን እንደዚህ ቢዝነስ መጀመር አለብኝ ትያለሽ? እናውራበት። ምን አይነት ቢዝነስ ነው? ትርፉን ኪሳራውን አስልተሻል? እኔ አሳላለሁ። ለኔ የልጄን ጉዳይ አስበሻል? አስቤያለሁ። እንዴ ለአንድ ወር ምናምን ዱባይ እየሰራሁ አንድ ወር ምን ሳምንትም ለሳምንት ምን አጣሪ ምን አጣሪ ምን አጣሪ ምን ለሚያስባል ሌላ ብዙ የሚሰራ ስራ አለ እኮ እዚህ። በቃ እኔ ይሄን እሰራለሁ አለቅ። ምንም ያንተ ውሳኔ ራሱ አያስፈልገኝም። እሺ በቃ ደስ እንዳላችሁ። ቪዛው አንዴ ብቻ ይምጣልኝ፣ ችግር የለውም። አሁን ወንዶች ወጥን ስንሰራ ደስ አይላችሁም? እኔ ደስ አይለ እኔ መች ደስ አይለኝ። ደስ ስለማይል ነው የማደግፈኝ። እንደውም ይሄ ቻንስ ምን ምን አንተ ተሻለ ልጅ ታለዚህ ነው። በሰላም አለ ተለያየ ነው።
ምንም በሰላም አረ አንቺ ሲያርኩሽ አልክኮ እንዴ ትዳሬ መጥቶች እንደማልሽ ታንስ ለምደስ ትናገራለሽ ቤት ውስጥ አንቺ ምን አደረግሽ? ምን ቤት ነሽ? ምን አገባሽ? ምን ማለት ነው ምን አገባሽ? ምን አገባኝ በእናንተ እንዴ? አንቺ ነሽ እንዴ ባሏ? እንዴ ምን ሆነሽ ነው? እሱ ለተስማማ እኔ እኮ ነኝ ወስን አይደል እንዴ? እኔ እኮ ወስን እኮ ነው መጥፎ ነገር እኮ አይደል? እኔ ወስኛ ነው መጨቃጨቅ አስፈልግም። በቃ አንዴ ነግረሽ ልጆች አናግረናል። እነሱ እስከሚጨርሱልኝ ድረስ ነው ከጨርሱልኝ ቀጥታ ጉዞ ነው። በቃ አለቀ። ምን አጥለሽ ልትሄጂ? አዎ እንዴ ለሳምንት ነው ለሳምንት ነው ወስና አንዴ ወደ ያለኝ ሳሪ ታው ደስ ይበልሽ እንዴ አጨቃጨቅሽ ነው ምንም ደስ ይበልሽ የለም ስለዚህ በእናትህ ዝም በል እሷ ምንም አላለችም እኛ አዘንቂ ቢያንጓች ምንድነው በጣም አዝናኝ አይደለሽ በጣም ለማዝናኝ ሄዱ ዝም በይ አንዱ ለተከሄደ ማለት አስኛልሽ ሂጂ ምንም ታዩ በቃ ራስሽ ምን ደና ምንም ምንም ታረጋለሽ ሁሉም ሰው ሊሄድ ከሀገር ሊወጣ ሲል ያለ ነገር ነው በቃ አቃሉ ተላምደሃል ብዙ ነገር አብራቹ አቁጭ ብላቹ ነው የምታሳልፉት ምን አቃሉ እንረዳለሁ ግን በቃ ሷ ሞታ መስራት አለበት ሳምንት 15 ቀን ምናምን እየቆየች ትመጣለች ምንም ማለት አይደለም በቃ ከዛ ከስራ በኋላ ለፊት አብራቹ አንድ ላይ በቃ የሆነ ነገር ከፍታቹ ትኖራላችሁ እንዴ ስንቶቹን ታቀየለ እንዴ አንተ ወጥተው ሄደው ሰርተው ይመጣሉ ውብየኛ ራሳችን እቅድ ያለን ሰው ነን እኛ ሌላ ሰው አይደለም እኛ በራሳችን ነው የምንመረው ከራችንስ ከሚሰራ በቃ መልከተኝ ምሽ መብትሽ ነው እሱ መብትሽ ነው ግን ተውኝ ነኝ በቃ መብትሽ ነው በቃ በሷ በኩል ደስ ያለሽን አርጊ ምንም ደስ ያለሽን አርጊ ግን አመሰግንሻለሁ ላደረግሽው ውለታ አመሰግንሻለሁ እሱም ተመሰግናለሁ አይ ተረጋጋሽልኝ ለኔ በጣም ጥሩ ነገር ነው ያረክሽልኝ በጣም ነው ማመሰግንሽ ቴንክ ዩ በጣም ሄሎ አመሰግናለሁ ለምን እንደዚህ ምትናገራት ናይ ተረቀይ ቆይ እኔ እዚህ ቁጭ ስላልኩ ነው ብዬ በቃ እናንተ አውሩ እኔ መሄድ አለብኝ ኖ አትጪ ለምን ትሄጃለሽ እኔ ግን በቃ እኔ አምፈልገው ብዬ በቃ ትኬቱን ማታ ልክልሻለሁ ማታ ያለው ነገር ልክልሽና ቀጣይ ሳምንት ነው አዘንሽላት አይደለም ለምን አላዘነችልኝም ቤት ውስጥ ተቀምጬ ስታይ ግዜ ታዘንልኛለሽ ለምን አታዘን አንተ ግን በቃ እኔ ወጪን ሰዓት ፈልግም ማለት ነው አይደል አንሳልኝ ካሜራውን ብቻዬን ነው እስከዛሬ ልጃችን ከፍ ይበል ይደግ ምትለኛው ቀራው መስመር አትለፊ በቃ እኔ ለመታገስ ራሴ ለመቆጣጠር እየሞከርኩ ነው ተይላፊ ካላተናገሪ ነገርኩሽ የምሬን ነው እኔ ምልሽ በቃ ምንኛውም ሸልስ ተናገር እኔ ራሴን ነገር ወስናለሁ ደስ እንዳለሽ ሞት ትቻለሽ አንሳልኝ በእናትህ አንሳልኝ